ሕፃናት መጫወቻ አሻንጉሊቶችንና ዕቃቃዎችን በጣሙን ሲወዱ በዕድሜ ከፍ ያሉ ድሆችና መካከለኛ ገቢ ያላቸው ሰዎች ደግሞ ራሳቸውን መቆጣጠር ስለማይችሉ ለአዳዲስ የዋቂ ዕቃቃዎች ማለትም መኪናዎች፣ ትልልቅ ቪላዎች፣ ቴሌቪዥን፣ ስልክ እና ለዘመናዊ አልባሳት ስግብግቦች ናቸው። የትኛውም የዋቂ አሻንጉሊት ዕቃቃ ቤት ቢሆን መኪና ወደ ኪስህ ገንዘብ እስካላስገባልህ ድረስ ንብረት አይባልም። እንደውም ገንዘብ ከኪስህ የሚያከስርህ ዕዳህ ነው። ትምህርት ቤቶቻችን ለመቶ ዓመታት ያስተማሩን የገንዘብ ነፃነትን መጎናጸፍ እንደምንችል ሳይሆን እንዴት ለገንዘብ ታማኝ ባሪያና አገልጋይ መሆን እንዳለብን ነው። እንዴት ተደርጎ ገንዘብን ማበልጸግና በአግባቡ መጠቀም እንደሚቻል ግንዛቤውን ብዙዎች አልጨበጡም። ድሆችም ድሃ የሚሆኑት ገንዘብ ስለማያገኙ ሳይሆን የሚያገኙትን ገንዘብ ንብረት በመግዛት ፈንታ ዕዳና ኪሳራ በመግዛት ሕይወታቸውን ስለሚገፉት ነው። ገንዘብ የሚከተለው ጭንቅላት ውስጥ ያለውን የገንዘብ ፍሰት ነው። ልማድህ ያገኘኸውን ነገር ሁሉ ማጥፋት ከሆነ ተጨማሪ ገንዘብ ማግኘትህ የማጥፋት ልማድህን ነው የሚጨምረው። ሞኝና ገንዘብ ተያይዘው ይጠፋሉ። ሀብታሞችን ከመካከለኛ ገቢ ካላቸው ሰዎችና ከድሆች የሚለያቸውን ምስጢራዊ ቀመር አሁን አሳይሃለሁ። እጅግ በጣም ቀላል ነው። ገቢ፣ ወጪ፣ ንብረትና ኪሳራ። እሺ፣ ንብረት ማለት ገንዘብ ወደ ኪሳችን የሚያስገቡልን ነገሮች ሲሆኑ ከነዚህም ውስጥ የሚሸጡ ሸቀጦች፣ የግል ሥራዎች፣ የሚከራዩ ቤቶችና መኪኖች፣ የንግድ ሱቆች፣ አትራፊ መዋዕለ ንዋዮችና ስለ ገንዘብ የሚያወሱ ልክ እንደዚህ ያሉ ምስሎች ወይም መጻሕፍቶችን ይጨምራሉ። ኪሳራ ደግሞ ማለት ገንዘብ ከኪሳችን የሚያስወጡን ነገሮች ሲሆኑ ከነዚህም ውስጥ መኪና፣ ስልክ፣ ቴሌቪዥን፣ የኪራይ መኖሪያ ቤቶች፣ ለመዝናናት ተብለው የሚወጡ ወጪዎች፣ ያለ ጥቅም ቤታችን ውስጥ ተገዝተው የሚከማቹ ኮተት ሸቀጦች ናቸው። አሁን በጣም አስፈላጊው ነገር የገንዘብ ፍሰቱ ላይ ነው። ገንዘቡ ወዴት ነው የሚሄደው? ሀብታሞች የገንዘብ ፍሰታቸው ገቢያቸውን ሲያገኙ ንብረቶችን ይገዛሉ። በዚህም ምክንያት ገቢያቸው ሲጨምር ንብረቶቻቸው ይጨምራሉ። ይህ እየተደጋገመ ያደገ የበለጸገ ሀብትን ያከማቻሉ። የድሆችና መካከለኛ ገቢ ያላቸው ሰዎች የገንዘብ ፍሰት ደግሞ በተቃራኒው ገቢያቸውን ሲያገኙ አክሳሪ ነገሮች ላይ ያፈሱታል። በዚህም ምክንያት ወጫቸውም እየጨመረ ይመጣል። ገቢያቸው ሲጨምር ወጫቸው እኩል አብሮ ይጨምራል ማለት ነው። ለነሱ የወርቅ እንቁላሎችን ልትጥልላቸው የምትችለውን ዶሮ መግዛት ትተው የወርቅ እንቁላልን ብቻ እንደ መግዛት ነው። የሚከፈልህ የደሞዝ መጠን ወይም በኪስ ያለው ገንዘብ አይደለም ሀብታም የሚያደርግህ አመለካከትህ ብቻውን እንጂ። ማወቅ የሚገባን ይህን ነው። ሀብታም መሆን የምትፈልግ ከሆነ የወርቅ እንቁላሉን መግዛትህን አቁምና በየጊዜው የወርቅ እንቁላሎችን ልትጥልልህ የምትችለውን ዶሮዋን ግዛት። በሌላ አነጋገር ሕይወትህን ሙሉ ንብረቶችን ስትገዛ ኑር። ደሃ ወይም መካከለኛ ገቢ ያለው ሰው መሆን የምትፈልግ ከሆነ ወጪህን ከገቢ በማብዛት አክሳሪ ነገሮችን ስትገዛ ኑር። ልዩነቱን የሚፈጥረው ይህ ቀላል ምስጢር ነው። ሀብታሞች ንብረት ይገዛሉ፣ ድሆች ወጪ ብቻ ነው ያላቸው። መካከለኛ ገቢ ያላቸው ሰዎች ደግሞ ዕዳና ኪሳራን እየገዙ ንብረት ነው ብለው ያስባሉ።